ሰላም ጤና ይስጥልን ይህ ጄኒንቲቭ ነው ጄኒንቲቭ በሴቶችና በእናቶች ጤና ላይ እንዲሁም በጽንሱና ተጓዳኝ ችግሮች ዙሪያ ከስፔሻሊስት ሐኪም ዳወራዳ የሚቀርብላችሁ ትምህርታዊ ቻናል ሲሆን ጄኒንቲቭን ሰብስክራይብ ላይክ እና ሼር በማድረግ እንድትጀምሩ በአክብሮት ጋብዛለሁ የዛሬው ትምህርታዊ ፕሮግራም በነፍሰ ጡር እናቶች ጤና ዙሪያ ላይ ይሆናል። ከዚህ በፊት ስለ ፕሪኮንሴፕሽናል ኬር ወይም ነፍሰ ጡር ለመሆን ሲታቀድ ስለሚሰጥ የክትትል አይነት እንዲሁም ለሁሉም እርግዝና ላቀዱ ሴቶች አስፈላጊ መሆኑን በጣም አስፈላጊነቱስ ለምን አይነት እናቶች ነው የሚለውንና ጥቅሞችን አቅርበናል። ስለ ፕሪኮንሴፕሽናል ኬር የሰራሁትን ቪዲዮ በመመልከት ተጨማሪ ግንዛቤ አግኙ። ዛሬ የማቀርበው ነፍሰ ጡር እናቶች ምን ማድረግ አለባቸው? በክትትል ሰዓት የሚያገኙት ጥቅሞች ምንድናቸው? ለነፍሰ ጡር ሴቶች የአደጋ ጊዜ ምልክቶች የሚባሉት እነማን ናቸውና ተያያዥነት ያላቸው ነገሮች የያዘ ፕሮግራም ነው። እስከመጨረሻው በመከታተል ትክክለኛ መረጃ ከስፔሻሊስት ሐኪም ዳወራዳ ያገኙ። ጄኒንቲቭን ሰብስክራይብ አድርጉ። እርግዝና ሲባል የመጀመሪያዎቹ 3 ወር አካባቢ የሚሰሙ ያለመመቸት፣ የማቅለሽለሽ እና የማስመለስ ነገሮች ትዝ ይላሉ። በእርግዝና ጊዜ ማቅለሽለሽ እና ማስመለስ ከ50 እስከ 80% ነፍሰ ጡሮች ላይ የሚከሰት ሲሆን አብዛኛውን ጊዜ መጠነኛ እና ከ3 ወር በኋላ መሻሻልን ያሳያል። በእናትም ሆነ በጽንሱ ላይ ጉዳት አያደርስም። በእርግዝና ጊዜ ማቅለሽለሽ እና ትኪያ እንዳይባባስ ከወዲሁ መታከምም ይመከራል። የተለያዩ ኢንፌክሽኖች ይህንን የማቅለሽለሽ እና የማስመለስ ችግር ሊያባብሱት ስለሚችሉ ሐኪሙን በማማከር የሚያባብስበትን ምክንያት ከወዲሁ ማወቅ እና መታከም ይመከራል። ስፔሻሊስት ሐኪሞች እንደሚሉት ይህ ማቅለሽለሽ እና ማስመለስ በጽንሱ ላይ ምንም የተረጋገጠ ተጽዕኖ የሌለው ሲሆን የጥሩ እርግዝና ምልክት ተደርጎም ይወሰዳል። አንዳንድ ጊዜ ግን ከፍተኛ ማቅለሽለሽ እና ትኪያ ሊከሰትና በእናቶች ላይ ጉዳቶችን ሊያስከትል ስለሚችል ይህ ከተከሰተ ሐኪሙን ማማከር ተገቢ ይሆናል። በእርግዝና ጊዜ ማቅለሽለሽ እና ማስመለስ እንዳይባባስ ምን ማድረግ አለብን? ሕክምናስ አለ ወይ? በምንልበት ሰዓት ቤት ውስጥ ሊደረጉ የሚገባቸው ሕክምናዎች አሉ። ከነሱም መካከል አመጋገብን ማስተካከል አንዱ ነው። ማለትም ቅመምና ጮማ የበዛባቸው ምግቦች፣ ከፍተኛ መዓዛ ያላቸው ምግቦች፣ ለእርሶ የማይስማማውት ምግብ መቀነስ አንዱ ህክምና ነው። የዝንጅብል ጁስ ወይም ሻይ ማዘውተር እንዲሁም ማቅለሽለሽና ማስመለስ እንዳይባባስ ይረዳል ማለት ነው። የምትመገቡት ምግብ መጠነኛ ሆኖ ብዙ ጊዜ መመገብ ይመከራል። ጧት ከመኝታ ሲነሱ ከተቻለ ደረቅ ያሉ ምግቦችን መመገብ፣ እንደ ቆሎ፣ ኩኪስ እና የመሳሰሉ ምግቦችን መመገብ ማቅለሽለሽ እና ማስመለስ እንዳይባባስ ወይም እንዲቀንስ ይረዳል ማለት ነው። በመሰረቱ በእርግዝና ወቅት በሐኪም ዘንድ የሚሰጥ ክትትል ለእናትየዋና ለጽንሱ እጅግ በጣም አስፈላጊ ነው። ከክትትሎችም ውስጥ የአይረን ህክምና አንዱ ነው። የደም ማነስ የአንድ አራተኛው የዓለም ህዝብ ችግር ሲሆን ህፃናትና ነፍሰ ጡሮች ከፍተኛ ድርሻን ይይዛሉ። ለሁሉም ነፍሰ ጡሮች በክትትል ጊዜ የደም ማነስ ምርመራ ማድረግ ተገቢ ነው። የደም ማነስ ከተገኘ ህክምናው በደም ማነስ አምጪ ምክንያቶች የሚወሰን ቢሆንም የአይረን እጥረት አብዛኛውን ጊዜ የችግሩ ምክንያት ተደርጎ ይወሰዳል። ጥናቶች እንደሚያመለክቱት አንድ ነፍሰ ጡር በእርግዝና ወቅት 1000 ሚሊ ግራም አይረን ያስፈልጋታል። ስፔሻሊስት ሐኪሞችም እንዳሉት 1000 ሚሊ ግራም አይረን ከምትመገቡት ምግብ ውስጥ ማግኘት ስለማይቻል በክትትል ሰዓት የሚታዘዙትን አይረን ሁሉም ነፍሰ ጡሮች እንዲወስዱት ይመክራሉ። በተጨማሪም ስፔሻሊስት ሐኪሞች እንዳሉት
የማቅለሽለሽ የማስመለስና የጨጓራ ህመም ከአራት ወር በኋላ መሻሻልን ስለሚያሳይ የአይረንን ህክምና መድኃኒት ከአራት ወር በኋላ እንዲወሰድ ይመክራሉ ማለት ነው። በተጨማሪ በእርግዝና ወቅት ከሚሰጡ ክትትሎች መካከል የመንጋጋ ቆልፍ ክትባት አንዱ ነው። የመንጋጋ ቆልፍ ክትባት በእናትና በልጁ ላይ ሊደርስ ከሚችል የመንጋጋ ቆልፍ በሽታ ይከላከላል። አሰጣጡም 5 ዙር ያለው ሲሆን የመጀመሪያው ክትባት በመጀመሪያ ክትትል የሚሰጥ ነው። ሁለተኛው ከወር በኋላ የሚሰጥ ሲሆን ሶስተኛው ከ6 ወር በኋላ የሚሰጥ የክትባት አይነት ሲሆን አራተኛውና አምስተኛው በአመት ልዩነት ወይም በቀጣይ እርግዝና የሚሰጥ የክትባት አይነት ነው። ጥናቶችም እንደሚያሳዩት አንድ ነፍሰ ጡር በእርግዝና ወቅት ክትባቶችን ከጨረሰች እድሜዋን ሙሉ ከመንጋጋ ቆልፍ በሽታ ይከላከላታል። ሌላው በክትትል ሰዓት ሁሉም ነፍሰ ጡሮች የደም አይነትና አርኤች ፋክተራቸው እንዲያውቁ ይመከራሉ። ይህም ብዙ ጠቀሜታዎች አሉት። ከነሱ መካከል በከፍተኛ ደም መፍሰስ ጊዜ በአፋጣኝ ተስማሚ ደም ለመስጠት እንዲሁም ለማግኘት ይጠቅማል። ከወለዱም በኋላ የልጆ ሰውነት ቢጫ የመሆን ተዛማች ችግሮችን ተጋላጭነት ለመገመት ይረዳል። የሾተላይ በሽታ ለመከላከልም በጣም ጠቃሚ ነው። በደሞ ውስጥ አርኤች ካለ ወይም ፖዚቲቭ ከሆነ የሾተላይ በሽታ ተጋላጭነት የለበትም። አርኤች ከሌለ ወይም ኔጌቲቭ ከሆነ ግን የሾተላይ በሽታ ለመከላከል የባለቤቱ ደም አርኤች ፋክተር ማወቅ ያስፈልጋል። በባለቤቱ ደም አርኤች ፋክተር ካለ ወይም ፖዚቲቭ ከሆነ የሾተላይ በሽታ ተጋላጭነት ትላለቦ ተጨማሪ ምርመራና ሕክምና ያስፈልጋል ማለት ነው። በክትትል ሰዓት የሚታዘዝ የሽንት ምርመራ እንዴት ይታያል? በምንልበት ሰዓት የሽንት ቱቦ ኢንፌክሽን በነፍሰ ጡሮች ላይ በብዛት የሚገኝ ነው። ታውቆ ካልታከመ የኩላሊት ኢንፌክሽን፣ የጽንስ መቀጨጭ፣ ያለ ጊዜው ምጥ ሊያመጣ ይችላል። የሽንት ቱቦ ኢንፌክሽን ምልክት ላያሳይ ስለሚችልና ከእርግዝና ምልክቶች ጋር ሊመሳሰል ስለሚችል ሁሉም ሴቶች በክትትል ጊዜ ተደጋጋሚ የሽንት ምርመራ ማድረግ ሐኪሞች ይመክራሉ። በተጨማሪ በእርግዝና ክትትል ጊዜ አልትራሳውንድ መሰራት ያለው ጠቀሜታ ምንድን ነው? እንዴት ይታያል ሲባል የወር አበባቸውን ቀለማ ያውቁ ነፍሰ ጡሮች ከ5 ወር በፊት በሰለጠነ ባለሙያ የተሰራ አልትራሳውንድ ቀኑን ለማወቅ ከፍተኛ ጠቀሜታ አለው። በተለይ የእርግዝና ችግሮች የተከሰቱ እንደሆነ ውሳኔዎችን ለመወሰን መነሻ ይሆናል። ጽንሱም ያለ ቀኑ እንዳይወለድ ወይም ቀኑን አልፎ ጉዳት እንዳይደርስበት ለመከላከል በሰለጠነ ባለሙያ አልትራሳውንድ መሰራት ጠቀሜታው የጎላ ነው። በተጨማሪ ስለ አልትራሳውንድ ጠቀሜታና አስፈላጊነት በስፔሻሊስት ሐኪም የቀረበ ፕሮግራም አለ። ቪዲዮውን ገብታችሁ በመመልከት የተሻለ ግንዛቤ አገኙ። ለነፍሰ ጡሮች ውሃ ጠቀሜታ አለው ወይ? ሐኪሞችስ በዚህ ዙሪያ ምን ይላሉ ስንል ሐኪሞች እንደሚሉት አንድ ነፍሰ ጡር ውሃ አብዝታ እንድትጠጣ ይመክራሉ። በቀን ውስጥም ከ8 እስከ 12 ብርጭቆ ውሃ መጠጣቷ አስፈላጊ ነው። ይህም ብዙ ጠቀሜታው ሲኖሩት የሆድ ድርቀትን ይከላከላል፣ የምግብ መፈጨትን ያግዛል፣ በሆድ ድርቀት ምክንያት የሚመጡ የኪንታሮ ችግሮችን ይቀንሳል፣ የሽንት ቧንቧ ኢንፌክሽንን ይከላከላል ማለት ነው። ነፍሰ ጡሮች ውሃ አብዝተው እንዲጠጡ ምን አይነት መንገዶችን ይከተሉ? ውሃ ደስ ብሏቸው ብዙ ውሃ እንዲጠጡ ምን አይነት መንገዶችን ይከተሉ በሚባልበት ሰዓት ውሃ ውስጥ ሎሚ፣ ብርቱካን እና የተለያዩ ነገሮችን ለእርሶ የሚስማማዎትን ነገሮች ጨምሮ መጠጣት ውሃ ብዙ እንዲጠጡ ይረዳል።
ውሃነት ያላቸው ፍራፍሬዎች አብዝቶ መጠቀም ወይም በጁስ መልክ መውሰድ ተገቢ ነው። ወተት አፍልቶ በማቀዝቀዝ መጠጣት ውሃ ማግኘት ይቻላል። ንጹህና ውበት ያለው ብርጭቆ ለመጠጫነት መጠቀም ውሃ ብዙን ለመጠጣት ይጠቅማል ማለት ነው። አንድ ነፍሰ ጡር በቂ ውሃ ማግኘቷ የሚጠቆምበት መንገድ የሽንት መልክ ወደ ውሃነት ወይም ወደ ንጹህነት መቀየር፣ ቶሎ ቶሎ ወደ መጸዳጃ ቤት መሄድ በቂ ውሃ ማግኘቷን የሚያሳይ መንገድ ነው። የሽንት መጠን ማነስ ወይም መወፈር፣ መልኩ መቀየር ወይም ወደ ቀይነት መሄድ በቂ ውሃ አለማግኘታቸው የሚያሳይ ምልክት ስለሆነ ይህ ምልክት ከታየ በቂ ውሃ ማግኘት ስላለበው ውሃ መጠጣት አስፈላጊ ይሆናል። ሐኪሞች በእርግዝና ጊዜ ምን ይመክራሉ? ምን እንዲደረጉ ይመክራሉ? የሚለውን ስናይ ከሁሉም ነገር በፊት አቅዶ ማርገዝ ተገቢ መሆኑን ይመክራሉ። የተመጣጠነ ምግብ መመገብ ለነፍሰ ጡር ሴት እጅግ በጣም አስፈላጊ ነው። ንጽህናን መጠበቅ፣ አትክልትና ፍራፍሬዎችን አጥቦ መጠቀም፣ የእርግዝና ጊዜ ክትትሎችን ማድረግና ምክሮችን መተግበር፣ ስለ እርግዝናና ስለ ወሊድ መጠየቅና ማንበብ፣ ቢያንስ አንድ ጊዜ ልምድ ባለው ባለሙያ አልትራሳውንድ መነሳት፣ አይረንና ቪታሚኖችን በታዘዘው መሰረት መውሰድ፣ የተለየ ስሜት ሲሰማው ሐኪሙን ማማከር፣ ለምጥና ለወሊድ እቅድ ማውጣትና መዘጋጀት፣ በየትኛው የጤና ተቋም ባለሙያ መውለድ እንደሚፈልጉ መወሰን፣ ከወሊድ በኋላ ስለሚወስዱት የእርግዝና መከላከያ ማማከርና መወሰን፣ ከወሊድ በኋላ የድህረ ወሊድ ክትትል ለማድረግ መወሰን፣ ልጁን ጡት ለማጥባትና ተገቢውን ክትባት ለማስከተብ መወሰን፣ ሐኪሞች ይህን እንዲያደርጉ ይመክራሉ ማለት ነው። በእርግዝና ጊዜ ሊሰሙ ከሚችሉት ስሜቶች መካከል የጀርባ ህመም አንዱ ነው። ይህ በተለያዩ ምክንያቶች ሊከሰት ይችላል። ለምሳሌ የሽንት ቧንቧ ኢንፌክሽን፣ የኩላሊት ህመም፣ ያለ ጊዜው የሚመጣ ምጥ እንዲሁም የውሸት ምጥ ሊሆን ይችላል። አብዛኛውን ጊዜ ከሰባት ወር በላይ የሚመጣው የጀርባ ህመም የውሸት ምጥ ሲሆን አካላዊ እንቅስቃሴ በማድረግ በሐኪም ትዕዛዝ ብቻ የተሰጡ ማስታገሻዎችን በመጠቀም ማከም ይቻላል። በእርግዝና ጊዜ የእግር ማበጥ እርግዝናን ተከትሎ በሚመጡ አካላዊ ለውጦች ሊመጣ የሚችል ምልክት ነው። አብዛኛውን ጊዜ ምንም አይነት ህመም የሌለው፣ መጥፎ አደጋ የማያመጣ፣ እርግዝና እየገፋ ሲሄድ የሚከሰት ሆኖ ይስተዋላል። ነገር ግን በእርግዝና ጊዜ የሚከሰት የእግር ማበጥ የአደጋ ምልክቶች ሊሆኑ ይችላሉ። ይህም አንዱ እግር ብቻ ያበጠ ከሆነ፣ ከፍተኛ ህመም ያለው ከሆነ፣ በፍጥነት ወደ እጅና ፊት ከደረሰ፣ ከእብጠቱ ጋር ከመጡ ከሌሎች የጤና ችግሮች ጋር ሊገናኝ ስለሚችል በአፋጣኝ ሐኪሙን ማማከር ያስፈልጋል። ለነፍሰ ጡሮች የአደጋ ጊዜ ምልክቶች እነማን ናቸው ስንል ስፔሻሊስት ሐኪሞችን ጠይቀን ነበር። የሚከተለውንም አጥብቀው ተናግረዋል። ጠብታም ቢሆን የደም መፍሰስ፣ ከምጥ በፊት የእንሽርት ውሃ መፍሰስ፣ ከፍተኛ የሆነ የሆድ ህመም፣ ከበፊቱ የተለየ የጥርስ እንቅስቃሴ መቀነስ፣ ከፍተኛ የራስ ምታት፣ የእይታ መጋረድ፣ ከፍተኛ የሆነ የቀኝ ጎን ውጋት፣ የትንፋሽ ማጠር፣ ማንቀጥቀጥ፣ ራስን መሳት ሲሆኑ ከምልክቶች አንዱ ከታየቦት ወዲያውኑ ወደ ጤና ተቋም በመሄድ ጉዳቱን ይከላከሉ። በዛሬው ቪዲዮ በእርግዝና ጊዜ ስለሚደረጉ ክትትሎች እንዲሁም ጠቀሜታዎች ሰፋ ያለ ግንዛቤ እንዳሳወቅኳችሁ ተስፋ አደርጋለሁ። ስለ ጤንነቱ በእውቀት ላይ የተመሰረተ ውሳኔ ይወስኑ። ሀሳብና አስተያየታችሁን ኮሜንት አድርጉልኝ። ስለተከታተላችሁ አመሰግናለሁ።